በአብ ወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ቤተሰቦቼ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች አድርጎ የተቀበለን የተቀበላችሁ በደሙ ክፍያ ከዘላለም ፍርድ ተርፋችሁ የሰማዩ ዓለም የነጩ ሰማይ ዜጎች የሆናችሁ በቅዱሳን መላእክት የምትጠበቁ የቅዱሳን ቤተሰቦች የሆናችሁ የቸሩ መድኃኔዓለም ልጆች የሆናችሁ ሁላችሁም እንደምን ቆያችሁ? እንደምን አላችሁ? ቸሩ አምላካችን ክብር ምስጋና ይገባዋል። እንግዲህ ሰሞኑን ለስድስት ቀናት በጀመርነው ድሆችን የመርዳት አገልግሎት ብዙዎቻችሁ እየተሳተፋችሁ ያላችሁን እያካፈላችሁ ነው። የሐዋርያት ሥራ መጽሐፍ ስናጠና መጽሐፉ በአጠቃላይ የመጽሐፉ ዋና ይዘት የክርስቶስን ወንጌል በዓለም መስበክና በዛ ደግሞ ድሆችን የመርዳት ስራ ነው። እና በመቄዶንያ ያሉ በተለይ ክርስቲያኖች በኢየሩሳሌም ያሉት ድሆች ገንዘብ ያዋጡ የላኩ ይረዱ ነበር። በኢየሩሳሌም ያሉ ድሆች መንገድ ላይ የሚለምኑ ነዳያን አልነበሩ። በኢየሩሳሌም የነበሩት ድሆች በክርስቶስ ምክንያት መገደል የደረሰባቸው ወንጌል ስለሰበኩ አይሁድ ንግዳቸው እንዲዘጋ፣ ስራቸው ከስራቸው እንዲፈናቀሉ፣ ከቤተሰቦቻቸው ወጥተው እንዲባረሩ በተለያየ ሁኔታ በመገለል ምክንያት ከጨዋታ ውጭ ያደረጓቸው ሀብት እያላቸው ርስት እያላቸው ኑሮ ሀገር እያላቸው ልክ እንደ ባይተዋር ድሆች የሆኑ የደህዩ በክርስቶስ ምክንያት የደህዩ ብዙ ድሆች ስለነበሩ ነው። እና ክርስቲያኖች በመሆናቸው ብቻ ምክንያት ድሆች እንዲሆኑ የተፈረደባቸው ስለነበሩ እነ ጳውሎስ ወንጌል እየሰበኩ መጽዋትን ይዘው ይመጡ ነበረ ወደ ኢየሩሳሌም። እና ቤተክርስቲያኒቷ በታላቅ ጸጋ ታድግ የነበረው እንደዚህ አይነት የመለኳኮስ መብራታቸውን አንዳቸው ለአንዳቸው መብራት እያበሩ ነው። አንዱ የአንዱን መብራት የሚያጠፋ አልነበረም። በኢየሩሳሌም የነበረው ክርስትና አንዱ ሲደክመው ሲርበው የደረሰለት ሲሰደድ እየተቀበለው እንደዚህ ነው የኖሩት። እና በክርስቶስ የስደት ዘመን የነበረው ኑሮ ተጠምቼ ውሃ ሰከኸኛል ብሎ ጌታ ሲያመሰግነን የሚገባን ያን ኑሮ ስንማረው ነው። በታሪክ በጣም ከባድ ስደት ዘመን ነበር። ዘመነ ሰማዕታት የሚባለው ዘመን አንተን ሰላም ማለት አንተ ክርስቶስን ስላመንክ ሰላም ማለት ከባድ ወንጀል ነበር። ወንጀል ማለት እና ልክ አሁን አስቸኳይ ጊዜ አዋጅን ጥሶ አንድ ሰው ቢገኝ እንደሚቀጣ ልክ ሀገርን እንደ መክዳት ተቆጥሮ የሞት ፍርድ ነበረ የሚያስከትለው። የተሰቀለውን መስቀል መስበክ ወደ መስቀል ነበር የሚመራው። እና በዚህ ምክንያት ብዙዎች እየፈሩ ቤታቸውን ይዘጉባቸው ነበር። ምግብ የሚሰጣቸውም አልነበረም፣ ልብስ የሚሰጣቸውም አልነበረም። እና የእግዚአብሔር ልጆች አፈር መስለው ይሄዱ ነበር። በኢየሩሳሌም ትደርስላቸው የነበረችው የመቄዶንያ ቤተክርስቲያን ነበረች፣ ጳውሎስ የሰበካት ቤተክርስቲያን። አሁንን ወንድማችን ቢንያም መቄዶንያ የሚባል በጎ አድራጎት ተቋቋመት፣ ከዛ ተነስተው ነው። እና የተለመደ ነው ነው የክርስትናችን ወግ ነው። ይሄ ሰው ሲደክመው ሲርበው ሲቸገር መድረስ የክርስትናችን ወግ ነው፣ ግዴታ ነው። ነገ ምን እንደሚመጣብን አናውቅም፣ ግን ሁልጊዜም ቢሆን ጻድቅ ሲራብ ዘሩ ምን ሲለምን አላየንም ይላል ዳዊት። በእውነትም በጽድቅ የምትከፍሉት ዋጋ ዘራችሁ እንዳይለምን ነው የሚያደርገው። የእግዚአብሔር ልጆች ለእግዚአብሔር ልጆች መብራት አብርታችኋል፣ ግን ዘራችሁ እንዲባረክ ይሆናል። ቀላል አድርጋችሁ እንዳታዩት። ያደረግኩትን እርዳታ ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ብታምኑኝም ባታምኑኝም ይሄ ነው እውነቱ። እግዚአብሔር ይባረካችኋል። ምክንያቱም እስካሁን ድረስ አይተነው የማናውቀው ቦታ ነው ይሄ ቦታ። በጣም ብዙ ድሆች ያሉት የእግዚአብሔር አገልጋዮች ናቸው። በምድር ላይ ከጥንት ጀምሮ ከሐዋርያቱ ከነ ነቢያቱ ከነ ኤልያስ ጀምሮ ባለፈውም ነግሬያችኋለሁ፣ ለምኑ አዳሪዎች ነበሩ የእግዚአብሔር ነቢያት። አታላዮቹ አታለው አጨርበረው ወፍራም እንጀራ በልቶ ያድራሉ፣ ግን እውነተኞቹ የእግዚአብሔር ልጆች ግን ተደብቀው ተቸግረው
ግን ይሁን መስቀሌ ነው ጥጋቤ ብሎ የሚኖሩት ናቸው። እነዚህን በመርዳታችሁ ትልቅ ዋጋ እንዳለው አስቡ። አሁንም አንድ ቀን ይቀራል፣ ያላችሁን አስተዋጽኦ እንድታደርጉ ሊንኩን አስቀምጥላችኋለሁ። በካርድም የምትረዱ በካርድ በአካውንትም የምትይን አካውንት አስቀምጫለሁ። መጨረሻ ላይ ሰብስበን ምን እንዳረግን ውጤቱን ደግሞ እናሳውቃችኋለሁ። እግዚአብሔር ይባርካችሁ። በእውነት እኔ ምንም አልልም። የምናስተምረው የምናገለግለው ቢሆን ህዝባችን ምን ሊሰራ እንደሚችል ነው የሚያሳየኝ። ምን አይነት ተአምር ሊሰራ የሚችል ህዝብ እንዳለ ነው የሚያሳየኝ። እና እኔ ዛሬ አንድ ትምህርት ነበረ ያዘጋጀሁት፣ ግን እሱን እንድናገር ምንም በቃ ልቤ አላለኝም። እና እየተነካ ነበር አይምሮዬ በዚህ ነገር ማለት ነው። እና ጌታ ኢየሱስ ክርስቶስ ዳግመኛ ሲመጣ ምን እንደሚጠይቅ ታውቃላችሁ? አሁን ዝም ብላችሁ ገምቱ ብትባሉ መጽሐፉን ባታነቡት ብዙ ግምት መገመት እንችላለን። በሃይማኖት ክርክር ምክንያት እንዴት ዓለም ላይ ጩኸት እንዳለ ታውቃላችሁ። የእኔ እምነት ትክክል፣ የእኔ እምነት ትክክል፣ እኔ ልክ፣ እኔ ልክ እየተባባሉ ሲተራረሉም ጭምር ማለት ነው። በቦምብ በፈንጂ ሲጠፋፉም ጭምር እናያለን ዓለም ላይ እግዚአብሔር ደስ እንዲለው ብለው። መጽሐፍ ቅዱስ ደግሞ የሚነግረን ሌላ፣ በሰውና በመላእክት ልሳን ብናገር ፍቅር ከሌለኝ ምን ይጠቅመኛል ይላል። እና ያለ ፍቅር የሆነ አምልኮ ምን ያህል ባዶ መሆኑን ነው የምታዩት። ፍቅር ደግሞ ማለት ይሄ ማለት ነው። ወንድሜን ራበ ብሎ መድረስ፣ እህቴ ትግስተኛ ሰው ትፈልጋለች ማናላት ያለኔ ብሎ ሚስቱን መታገስ፣ እህቱን መታገስ ማናላት፣ ይሄ ነው ፍቅር። ማናላት እግዚአብሔር ተሸከማት ብሎ ከሰጠኝ እህቴን እጥላታለሁ ማለት፣ ወንድሜን እጥለዋለሁ ብሎ ማሰብ ፍቅር ይሄ ነው። የተጠራለት ኑሮ እኮ በጣም ከባድ ኑሮ ነው። ክርስትና ማለት ከባድ ኑሮ ነው። ተራ ኑሮ አይደለም፣ በጣም የከበረ ኑሮ ነው። መንግሥተ ሰማያት ገዝተው የሸሸጓትን እንቁ ትመስላለች ነው የሚለው። እንቁ ዲያመንድ ማለት ነው። ኑሮ ምን አይነት ልክ እንዳለው ያሳያል። ዲያመንድ የዓለም ውዱ ድንጋይ ነው። ውዱ ህይወት፣ ውዱ ጥሪ ይሰጣል። ክርስቲያን መባላችን ባለማየትን ባለደም መሆናችን ትልቁ ምልክቱ ወደ ውድ ኑሮ መጠራታችንን፣ ጥራት ወዳለው፣ ንቃት ወዳለው፣ ቅንነት ወዳለው፣ ትጋት ወዳለው ኑሮ ይጠራ ነው። እና ትልቁ ደግሞ ትጋት በደግነት ላይ የተመሰረተ ትጋት፣ ለሱ በመድረስ ጠላትህ እንኳን ሳይቀር ቢራብ አብላው ነው የሚለው ክርስትናችን። ጠላትህ እንኳን ሲጎዳ የነበረው ሰው እንኳን ሲራብ አልፈው አትሄድ ነው የሚለው። ራራለት። ሰው ነዋ። የእናቴ ልጅ ቢሆንስ ብለህ አስብ፣ ወንድሜ ቢሆንስ ብለህ አስብ ነው የሚለው። እና ጌታ ሲመጣ በዚህ ሁሉ የእምነት ሙግት ውስጥ ያሉትን ሰዎች ጉዳይ አይደለም የሚጠይቀው። ምንድን ነው ያደረግከው? እርቦኝ በር ላይ ቆሜ ነው የሚለው። ለምንድን ነው ያላበላኸኝ? ጠምቶኝ ታስሬ ሰንሰለት ወድቆብኝ ምን ነው ረሳኸኝ ሳትጠይቀኝ? ታምሜ አልጋ ላይ ወድቄ ለምንድን ነው የዘነጋኸኝ? ጥያቄው ጌታ የሚመጣ ጥያቄ አይመስልም፣ ግን ትልቁ የፍቅር ስራ መሆኑን ማሳያ ነው። ትልቁ በቃ ለሰው የምናደርገው ይኸው። ባላችሁ ሰዓት ቅዳሜ ሲሆን እሑድ ሲሆን ደህና ጊዜ ሲመጣ ሐኪም ቤት ሄዳችሁ መኪና ነርታችሁ በእግራችሁ ወርዳችሁ ሆስፒታል ሄዳችሁ የማታውቁትን የምታውቁትንም ሰው ሰላም በሉ፣ እግዚአብሔር ይማር በሉ። የታመመ ወዳጃችሁን በአካል ማትሄዱ ደውላችሁ እግዚአብሔር ከአንተ ጋር አይሆን ይማርህ በሉት። ያዘነ ወንድማችሁን እህታችሁን ለቅሶ እንኳን መድረስ ባትችሉ እግዚአብሔር ይማርሽ በሉ። በጥሩ ወፍራም ቃል፣ በሚያጽናና ቃል ልቡን ደግፉለት። ደውላችሁን ቀላል ነገር አይደለም። የራበውን ያው እንደተነጋገር ነው፣ የተጣማው የተቸገረው፣ አጠገባችን ያለው እንዳ ምስኪኑ እንዳ ደህና ለባሹ እንዳ ማየት እግዚአብሔር በእውነት ማየት ይስጠን። በእውነት ወንጌል ገባን የምንለውን ሰዎች እግዚአብሔር አይኖቻችንን ይክፈት፣ ማየት ይስጠን። ጽድቅ ምንድን ነው? በክርስቶስ ጽድቅ ያለው ብለን አስበን እርግፍ አድርገን ነው ጥሩ ነገሩ መስራት ተነዋል። እግዚአብሔር ምሕረት ይስጠን ነው የምለው። በእውነት ሰይጣን እንዴት አድርጎ እንደፈተነ ነው የማየው። ከመልካም ስራ ከበጎነት የላቀ ክርስትና ባዶ መሆኑን እንዳናይ የጋረደን መንፈስ
በእውነት መንፈስ ቅዱስ ከፍ ያስወግድልን። እና በጣም ብዙ ኦርቶዶክስ የምንባለውም እኛ ብዙ ጥረት እናደርጋለን። የምንደግፈው የምንረዳው ሰው የምንደስለት ሰው ድሃ ነው የሚሰራው ላይ ነው ድሃ መስሎ የሚተውነውን ነው የምናስበው። ስንት ድሃ አለ፣ ስንት ድሃ። ጌታ ኢየሱስ ክርስቶስ ሊባርክህ ሲመጣ ነው የሚለምንህ ሊባርክህ ሲመጣ ነው። ጠምቶት አለ የሚመጣው። መጥቼ ነበር ቤተ ሲልህ ሊባርክህ መጥቼ ነበር ነው። ሰተኸኝ ብዙ ልሰጥህ፣ ጠይቀኸኝ እኔ ብዙ ጤና ልሰጥህ፣ አጽናንተኝ ብዙ መጽናናት ልሰጥህ የመጣሁት ነው። አታስታውሱም? ዮሐንስ ወንጌል ምዕራፍ 4 ላይ የነበረችው ሴት ውሃ ጠጪኝ አላት ጌታ ኢየሱስ። አሁን እሱ ውሃ የሚለምናት ነው ይመስላል? ምን ይመስላችሁ? ልባርክሽ ነው፣ በር ክፈች ልባርክሽ፣ ስሚኝ ልባርክሽ ነው፣ እመኝኝ ልባርክሽ ነው የሚላት። እሷ የመሰላት ከእሷ የሚቀበል ነው። አሁን እግዚአብሔር ልጆች ተራቡ ሲባል እግዚአብሔር ልጆቹ እንጀራ መብላት አቅቶት ይመስላችኋል? ሊፈትነን ነው። በዚህ ክፉ ቀን በዚህ ከባድ ጊዜ ልጆች ያምናሉ ወይ? ቃሌን ያምናሉ ወይ? ገብቻቸው አለው ወይ ነው። ፈተና እኮ የእውቀታችን የእምነታችን ልክ መለኪያ ነው እንጂ እግዚአብሔር ማመን አቅቶት መሰላችሁ? ምንድን ነው ያለው መርዶክዮስ አስቴርን? ሂጅና ጠይቂው ንጉሱ መዳን አንቺ እሺ ካላልሽ በሌላ መንገድ ይመጣልናል አላት። እግዚአብሔር በሌላ መንገድ ልጆችን ያበላል፣ ግን ሊባርክ ሲያስብ ነው የሚለምነው። እና ለመነ እና እሷ የሚለምናት የሚባረካት አልመሰላትም። ሌላ ነገር ውስጥ ገብታ ነበር። በኋላ ግን ወደ በረከቱ አጠራት፣ ወደ ህይወት ምንጭ ወሰዳት። እንደገና የማትጠሚበትን ዋሻለሁ አላት። የእግዚአብሔር ስጦታ ምን እንደሆነና እኔ ማን እንደሆንኩ ብታቂ ትለምኝ ነበር አላት። በረከቴ በሉ ድሆችን። ማዘር ትሬዛ ድሆች በረከቶቼ ነበሩ ይላሉ። አንድ ድሃ ሳነሳ በጣም ብዙ ገንዘብ ለድሆች አገኝ ነበር ይላሉ። በረከቶች ናቸው። እግዚአብሔር በረከትን በድሆች ላይ ያስቀመጠው ይገርማቸው። በረከትን አክሊልን። ምክንያቱም እግዚአብሔር የልብ አምላክ ነው፣ የደግነት አምላክ ነው፣ የቅንነት አምላክ ነው። ይሄ ሌላ ነገር እኛንን የምንለው እሱ ድሃ አጠገብ ስትቆም ነው የሚያይ። ድሃ አጠገብ ከዚህ ቀደም ነግራችሁ እንደሆነ አላስታውስም፣ ግን በአንድ ሀገር አንድ ባህታዊ ይነሳና ራእይ የሚመለከት ነው እግዚአብሔር ሰው ነበረ ያሰብካል ብዬ ገጠሩ እየዞረና አነስ ያለ መንደር ውስጥ እየሰበከ ያለ ሌሊት ህልም ያለ እግዚአብሔር ይገለጽለትና እሁድ ቀን ቅዳሴ ሰዓት ላይ ይመጣል፣ ህዝቡ ተዘጋጁ ልጠብቅ ያለ። ተነስቶ ጠዋት አወጀ፣ ህዝቡ እግዚአብሔር ሊመጣ ነው ተዘጋጁ ኑ ብሎኛ ብሏችኋል ብሎ አወጀ ማለት ነው ለከተማው ሰው። እና የሚናገረው ቃል እውነተኛ ስለነበረ የማያወድቅ ትንቢት ስለነበረ ያ ባህታዊ የሚናገረው ሰው ተዘጋጅቶ ሁሉ ነጭ ልብስ ለብሶ ሁሉ ጽድት ብሎ ልብሱን አጥቦ ግልብጥ ብሎ በፍጥነት ፊት ተቀምጦ ጌታ መድረክ ላይ ለማየት ይፈጥን ጀመር። እና በመሀል እየሄዱ እያለ አንድ ምስኪን እግረ ቆራጣ ሰው በክራንች የሚሄድ ሰው ነጭ ለብሷል፣ እሱም ወደ ቤተክርስቲያን ነው የሚሄደው። እየፈጠነ እያለ እንደ እግረኞቹ ሊፈጥን አልቻለም። በዛ ላይ መንገድ ላይ ሊሻገረው የማይችለው ጭቃ ነበር። እሱ ላይ ገባና እንዳለ ጭቃ እስከወገቡ አሰመጠው ማለት ነው። እባካችሁ ዱኝ ይላል። ማን ይስማ? ሰው ሁሉ ወደ ፊት ለፊት እግዚአብሔር ይመጣል ተብሎ ይፈጥናል፣ ይሮጣል። አንድ ደግና የዋ ሰው እንደው አሳዘነው፣ እንድትቸው ይሄዳለሁ ብሎ እሱም ነጭ ልብስ ለብሷል፣ ግን ጭቃ ውስጥ መግባት ነበረበት ያን ሰው ለማውጣት። ያ ነጭ ለባሽም ጭቃ ውስጥ ገብቶ ተጨማልቋል። አረ ግድ የለም እንደዚህ ስትቻል ደም ይስኝልኛል ብሎ ጎትቶ አወጣ። እሱ ሲጎትት እንዳለ ልብሱ በጭቃ ተበላሸ። ግን እሱ ምንም አልመሰለውም። አወጣው። ክራንቹን ይዞ መሄድ ስለማይችል ትከሻው ላይ ተሸክሞ ና እንደዚህም ሆነ ይህን ዳገት መውጣት አትችልም ብሎ ትከሻው ላይ ተሸክሞት ይሄደ እያለ ልክ ቤተክርስቲያኑ ጋር ሲደርስ ያ ሰው ከትከሻው ላይ ይሰወራል። ከዛ እግዚአብሔር ድምፅ ያመጣል በመንፈሱ በኩል። አንተ ሰው አለው። እግዚአብሔርን አያለው ብሎ ህዝቡ ተሰብስቦ ሄደዋል። ግን ያየህኝ አንተ ነህ ንገራቸው ሄድና መጥቼ ነበር አላያችሁን ይመናቸው። ያ
ክራንች በክራንች ወድቆ የነበረው ለካ እግዚአብሔር ነበር። እግዚአብሔር እንደዚህ ነው የሚመጣው ነው። ብርሃን ልብሶ ክንፍ ይዞ የሆነ በተለየም ብልጭልጭ ልብስ የሚመጣ መስሏችሁ ከሆነ ተታላችኋል። አላለማ እንደዚህ ተርቤ ቤት መጥቼ ነበረ፣ ጠምቶኝ ነበረ፣ ቸግሮኝ ነበረ፣ ታስሬ ነበረ፣ ታምሜ ስቃተት ነበረ። በቃ እግዚአብሔር የምትፈልጉ ሰዎች ሆስፒታል ሂዱ፣ እስር ቤት ሂዱ፣ ድሃ ይርጋ ነው ብላችሁ ፈልጉ፣ የጣለ ልጆችን አንስታችሁ አሳድጉ፣ እናት አባት የሌለው ልጅ ጧሪ የሌላትን ባልቴት ዘይት ግዙላት። እግዚአብሔርን ትፈልጉት ከሆነ እሱ ጋር ነው ያለው፣ አለቀ። ሌላ ቦታ የለም፣ ሌላ ቦታ የለም። የካህናት አለቆች እግዚአብሔርን የሚጠብቁበት የነበረበት ቦታና ጌታ የተገኘበትን ቦታ ያታችኋል አይደል? በበረት ውስጥ ነው የተገኘው፣ ማንም በማያስበው ቦታ። አንድ ጥንት ጸሐፊ ምን ይላሉ ደጋግመው፣ እግዚአብሔር የማይታሰብ ቦታ ነው የሚገኘው። እና የኛ አምላክ ይወላችሁ፣ አንዳንዴ ግራ አጋቢ አምላክ ነው። እወቁ፣ ቁርጡን እወቁ። እግዚአብሔር ግራ የሚያጋባ አምላክ ነው። ትፈልጉት እንደሆነ አድራሻውን በደንብ እወቁ፣ አድራሻውን በደንብ እወቁ። በሬ ላይ ሰው ቆማል። ምናልባት ጌታ ይሆን ይሉ ነበር። አንድ ማቃቸው አቃቤት ነበሩ እና ታውቃላችኋል፣ አቃቤት ቤተክርስቲያን ውስጥ የሚኖሩ መነኩሴ ናቸው። መገበር ያዘጋጃሉ፣ እግዚአብሔርን ስራ ይሰራሉ። ደግ ነበሩ እና የሚለምኑት የሚመጣላቸውን ሳህን ቋጥር ያስቀምጣሉ እና ሰው ሲመጣ ድሃ ሲመጣ መድኃኔዓለም ምትወስ ቢሆን እያሉ ያን ድሃ ሲያበሉ ነው የሚሉት። እና እኛ አቃቤት ሴትዮ ቤታቸው ላይ ድሃ ብቻ ነው ተረት ደጁ ላይ። ብዙ ሀብታሞች እያሉ ወልቂጤ የሚባል ከተማ ውስጥ ደብረ ጽዮን ማርያም ልትባል ትልቅ ጥንታዊ ቤተክርስቲያን አለች እና እዛ ውስጥ አጠገቧ ቅዱስ ሚካኤል አለ። እዛ ውስጥ ይኖራሉ። ትልልቅ ሀብታሞች ባሉበት ደጅ ላይ ብዙ ድሆች አታዩም። ቤተክርስቲያን ቀን ቀትር ላይ ብትሄዱ ቡና አፍልቶ ቁጭ ብሎ እነዛን ድሆች ሰብስበው ሲያበሉ ታያቸዋላችሁ። እና አሁን እኛን ሴትዮ ሰማይ ላይ ብታያቸው ከጳጳሳቶቹ በላይ ተቀምጦ ነው ብታያቸው፣ አክሊል ተቀብለው። ይህ ነው በቃ ኑሮ ማለት። የእግዚአብሔር ፍርድ በሰማይ ነው የሚታወቀው። የትኛው ነው ጻድቅ? የቱ ነው አክሊል የሚደፋ? የቱ ነው ነጭ የሚለብሰው? ለራሱ ቤት የሰራው ነው? ለውስ ለድሃው የደረሰው ነው? የራሱን ኑሮ ያሳመረው ነው ወይስ ለድሃ ለችግረኛ የቆመው ነው? ኢየሱስን የመሰለው የትኛው ነው? በእግዚአብሔር ሚዛን ተመዝኖ ያው ከፍ ያለው ዝቅ ብሎ ዝቅ ብሎ ዝቅ ያለው ከፍ ብሎ በሰማይ ተሸልሞ ታገኙታላችሁ። ስለዚህ ለአክሊል መኖር ያስፈልጋል። እግዚአብሔር ትልቅ አደራ አለብን፣ ሰጥቶናል ትልቅ አደራ። ቤተሰቦች ጌታ ሲመጣ መልስ ይኖረን ዘንድ ማለት ነው። እና መፍትሄ መሆን አለብን። አደራችሁን፣ መፍትሄ መፍትሄ የሆንን ክርስቲያኖች ስንሆን ክርስትናችን ሁልጊዜም ቢሆን ትውልድን ይባርካል። አሁን ለምንኖረው ለአሁናችን ብቻ የሆነ ነገር ጠይቀን የሆነ ስራ ተወዳድረን ለማለፍ ብቻ ክርስቲያን መሆን የለብንም። የሆነ ኤምባሲ ገብተን ቪዛ ለማግኘት ወይም የሆነ ነገር ለማግኘት እንደዚህ አይነት የእግረ መንገድ ክርስቲያኖች መሆን የለብንም። ይህ ተራ ነገር ነው። ትልቁ የህይወታችን አላማ አክሊል ሰማይ ላይ ጉዳይ አለን። ምን ይዤ ነው የሚሄደው ማለት ያስፈልጋል። ምንድን ነው መዝገቤ ላይ ያለው? ሌባ በማይሰርቀው ብል በማይበላው መዝገብ ውስጥ ያለው ይበልጣል ወይስ በባንክ ቤት ያለው ይበልጣል? እስኪ ጠይቃችሁ፣ ጎተራችሁ ውስጥ ያለው ይበልጣል? የቱ ይበልጣል? ጌታ እውነተኛ ነው፣ አይዋሽም። ሁሌ ተናግሮ ነው የሚያስተምረው፣ ብል በማይበላው ሌባ በማይሰርቀው መዝገባችሁን በዛ አስቀምጡ፣ በሚጠፋ ገንዘባችሁ። ገንዘብ ደም ስር ነው በዓለም ዘንድ ይታወቃል። ግን እኛ ግን ገንዘብ አይደለም ደም ስራችን፣ የክርስቶስ ፍቅር ነው ደም ስራችን። ለክርስቶስ ፍቅር ምን የማይሰራ አለ? ባለፈው ታስታውሱ ከሆነ ወደ አውሮፓ አካባቢ ግሪኮችና ጣሊያኖች ስደተኞች አይገቡም ብለው ዘግተው ነበር ድንበር። እና ብዙ ስደተኞች ባህር መርከብ ላይ ቁር እየበላቸው ተቀምጠው ነበር። እና አንድ ግብፃዊ ክርስቲያን፣ የኮፕቲክ ቤተክርስቲያን ክርስቲያን ነው፣ ግብፃዊ ቢሊየነር ሰው ነው። ጳጳሱ ጋር ይገባና በቃ አስፈቅዱልኝ ግብፅ እንትን ግሪኮች የግሪክን መንግስት አነጋግሮልኝ
የምትል ደሴት ልግዛ፣ ገንዘብ ከፍዬ ደሴቱን ልግዛ እና እነዚህ ስደተኞች ቢያንስ ቤት ከተማ ሰርተው እዛ እንዲኖሩ ላመቻችላቸው፣ የሆነ ነገር ስራ ፈጠር የላቸው ብሎ ወደ ፓትርያርኩ ገባ ማለት ነው። ገንዘብ ያለው ባለጸጋ ክርስቲያን ነው። እንዴት አፍሪካውያን ወገኖቻችን እንደዚህ ሰዓት ውሃ ይበላቸዋል? እኔ ክርስቲያኑ እያለሁ ይሄ ሁሉ ገንዘብ እያለኝ ደሴት ልግዛ? ሰምታችሁት ይሆናል በዜና እና እኔ ይህንን ዜና ይህን ወሬ የሰማሁበት ቀን ምን ያህል ልቤ እንደተገረመ አነግራችሁ። ለካ ክርስትና በዚህ ልክ ማሰብ ነው። ለካ ክርስትና እንደዚህ ነው የሚታሰበው። ለሀገር መድረስ መመገብ ከተቻለ ይህን ያህል ለማድረግ ማሰብ ነው። እንደ ትንሽ ነገር ጫር እያረጉ ራስን ማታለል አይደለም። የእውነት መፍትሄ መሆን አለብን። የግብፅ ወንጌል ይህን አፍርቷል። የአባ ሽኖዳ ወንጌል ይህን አፍርቷል። ወንጌል ይህን ካላፈራ ገና በጣም ብዙ እንሰብካለን። ወንጌል በእውነት ፍሬ እስኪያፈራ ድረስ እና እንግዲህ ዛሬ እውነት ለመናገር ልንገራችሁ ቤተሰቦች፣ ዛሬ ይህንን ማስተምራለሁ ብዬ አልወጣሁም፣ ግን መንፈሴ ግን ግድ ስላለኝ ነው የተናገርኩት። ልቤ ተነክቷል። ባረጋችሁት ነገር ግን ብዙ ነገር ይጠበቅብናል። እኛ ያሁን ብቻ አይደለም፣ የኛ ስራ ብዙ ነው የኛ ስራ እና እግዚአብሔር ምን ስራውን ያሳየን፣ ልባችንን ያብራ፣ እንዴት እንደምንደግፍ እንዴት እንደምንደርስ። አዎ ይሄ ከንቱና አላፊ ትተን የምንሄደውን ዓለም አዎ ትተን እንሄዳለን። የግብፅ ፈርዖኖች ከሀብታቸው ስካር የተነሳ ከወርቃቸው ጋር ይቀበሩ ነበር፣ ከባሮቻቸው ጋር። ምን ያህል እንዳልተማሩ መተዋቸው እና ኑሮ የዚህ ዓለም ወረት የሚከተል ይመስላቸው ነበር። መቃብር ውስጥ ዛሬ ድረስ ፒራሚድ መቃብር ውስጥ የወርቅና የቤት ቁሳቁስ ተቀምጦ ታገኛላችሁ። እንደዚህ አይነት ድሙ እንደዚህ አለመማር እንደዚህ አይነት ጨለማ የለውም በክርስቲያን ውስጥ። እኛ ትተነው እንደምንሄድ እናውቃለን። የዚህ ዓለምን ነገር ተካፍለን መኖር ግን አለብን፣ ደግሞም አይጎድልም። ወንድምና ወንድም ናቸው። የአንድ ቤተሰብ ልጆች ናቸው። አንድ አባት ትልቅ እርሻና ወፍጮ ቤት ያወርሳቸዋል። ከዛ እሱ አባትዬ ይሞታል። አንደኛው ያገባል፣ አንደኛው ብቸኛ ነው። እኩል ነው የሚካፈሉት፣ እኩል ይፈጫሉ፣ እኩል ጎተራቸው ውስጥ ይሞላሉ። ውጤቱ እኩል ነው እና ያገባው ሰው ቤተሰብ አለው፣ ያላገባው እንደምታውቁት ብቸኛ ነው እና ሁሌ ይገርመዋል። እንዴት እኔ ብቻዬን ይሄን ሁሉ ጎተራ እንጀራ እበላለሁ? ኧረ ግድ የለም ለወንድሜ ልስጠው፣ በቀን ብሄድ እሺ አይለኝም ብሎ በማታ ተነስቶ የራሱን የጎተራ ዱቄት እየሰፈረ ወደዛኛው ጎተራ ይገለብጣል። ያኛው ደግሞ ለሊት ይነሳና እንደ ወንድሜ ብቸኛ ነው ማናለው፣ እኔስ መቼም ቤተሰብ ልጆችም አሉ፣ ቢያሸጦ እንኳን ሀብት ይሆነው ይልና፣ ያኛው ደግሞ በሌሊት ደግሞ ተነስቶ ይሰፍርና እዛኛው ጎተራ ይጨምራልና፣ ጠዋት ሲነሱ የሁለቱም ጎተራ ሳይጎድል ይገኛል። በጣም ይገርም ነበርና አንድ ቀን ሁለቱ ሲተላለፉ ተገናኙ። መንገድ ላይ ተቃቅፈው ተለቃቀሱ። እግዚአብሔር ምን አለ ይባላል? ወይኔ ቤተ ክርስቲያንን እዚህ ጋር መሰራሁት። አንዱ አንዱን ጎተራ እየሞላ ሳይጎድል የሚኖርበት ሙላት ነዋ። ስትሰጡ ነው የሚሰጠው፣ ስናካፍል ነው፣ ስንጠይቅ ነው፣ ስንደርስ ነው የሚደረስልን። ማንም አይነካን። ጻድቅ ሲራብ ዘሮሚር ሲለምን አላየውም እንደሚል ዳዊት። እግዚአብሔር ይባርካችሁ፣ ጸጋው ይጠብቃችሁ። ቀሲስ አሸናፊ ነኝ። ሊንኩን ከታች አኖር ያለው አስታውሱት። ተባረኩ።